የብልጽግና ሹመኞች የስልጣን እድሜያቸውን ለማስቀጠል ያስችለናል የሚሉትን ሁሉ ከማድረግ ወደኋላ ብለው አያውቁም። በህዝቦች መካከል ደም አፋሳሽ ጦርነት በማካሄድ በስልጣን የመቆየት ጊዜያቸውን ማረጋገጫ ስልት አድርገው ወንድምና ተዋልዶ በኖረው በትግራይ የጀኖሳይድ ወንጀልና ደም አፋሳሽ ጦርነት አካሂደዋል። 670 ቀናት ያላንዳች መሰረታዊ አገልግሎት በረሃብና በመድኃኒት እጦት አስቸጋሪ ጊዜያትን እያሳለፈ ያለው የትግራይ ህዝብን ለመታደግ ግጭቱ በሰላማዊ ውይይት መፈታት አለበት የሚል ጽኑ አቋም በማራመድ የሰላም ጥሪ ያቀረበው የትግራይ መንግስት በፋሽስቱ ቡድን በኩል በተቃራኒው ደም በማቃባት የስልጣን ጊዜውን ለማራዘም በማሰብ በለኮሰው ጦርነት ተሳትፈው በትግራይ ሰራዊት በቆቦ ግንባር የተማረኩት የአማራ ሚሊሻና ፋኖዎች ከተማረኩበት ቦታ በሰላም ወደ መጡበት እንዲመለሱ በማድረግ የሁለቱም ህዝብ ወዳጅነት ወደ ከፍተኛ ደረጃ እንዲደርስ የሚያስመሰግን ስራ ሰርቷል። ይህ አይነቱ ለማመን የሚከብድ በጎ ምግባርም ተማርከው በተሸኙ ፋኖዎችና ሚሊሻዎች አንደበት በእንዲህ ቃላት ይገልጹታል። እኔ ወደዚህ ስመጣ የፋኖ አባልን ተቀላቅለን ነበር የመጣ ነው። ይህን ምህረት ተደርጎልን ወደ ቤተሰቦቻችን ልንቀላቀል ስለሆነ ደስ ይለኛል። ፋሽስቱ ቡድንና በብልጽግና ስም የተሰበሰበው የአማራ ኃይል የራሱን የስልጣን ቆይታ ለማራዘም ሲል የተፈጠረውን የፖለቲካ ልዩነት በሰላማዊ ውይይት ከመፍታት ይልቅ የአማራ ክብር ለማስመለስ በማለት ህዝብን በማደናገርና በማታለል ወደ እሳት የተማገዱት አርሶ አደር የአማራ ሚልሻዎች በነበረው ጦርነት ተማርከው የተለቀቁት የፋሽስቱ ቡድን ህዝብን በማባላት በስልጣን መቆየት ዓላማ ያደረገ እንጂ ቡድኑ እንደሚለው ሀገርን ከመበታተን ለመታደግ ያለመሆኑን ወደየአካባቢያቸው ከመመለሳቸው በፊት በሀገሪቷ እየደረሰ ያለውን አሳዛኝ ተግባር ጠቁሟል። ግን መሀሪ በመሆናቸው ደግሞ እናጣራ ጥሩም እንደው መጥፎም እንደው እናጣራ ብለው አጣርተው አመጡና ይሄን እኔ ለትግራይ ህዝብ አመሰግናለሁ። አንደኛ ማለት ነው የወደፊትም ቢሆን አብረን ተባብረን አገራችንን እንድን እንጂ በዘርና በጎሳ ተከፋፍለን መኖር የለብንም። አሁን በመለስ ጊዜ ነው ትንሽ ነጻ ሆነን ስንንቀሳቀስ የቆም እንኳን ወንዱ ሴቱ ድርም ቢይዝ ሀመለስ ወዲህ ግን አብይ አተሾመ አራት አመታችን አንድም ቀን ጦርነትም አቁሞ አያውቅም። ተማረክን አንስተን ተመስገን የትግራይ ህዝብ በራሱ ንፋስ ይንፋስ ንፋስ ይንፋስ። እነዚያ የማረኩ ነው ሰዎች እዚህ ህብረተሰብ እስከሚያደርሱና ድረስ እያበሉ እያጠጡ እየተንከባከቡ እዚህ ህብረተሰብ አድርሰው አልከፋንም፣ አራበን። አሁን ይሄ መንግስት ከተሾመ ወዲህ ነው በጣም ይሁን ለከፈለ የመጣብን። ይሄ መንግስት አመጣ ወዲህ የብሔር ክፍፍል መጥቶብን ያንዲ ሰው ልጅ ያንድ ሰው ልጅ እየተደባደበ ነው አለ። እውላችሁ ይሄ ደርሷል። እኔ ከመጨረሻው ድረስ ትግራይን አመሰግናለሁ። ምርኮኞቹን ወደ ነበሩበት በመሸኘት ላይ ተገኝተው ንግግር ያደረጉት የትግራይ ደቡባዊ ዞን አስተዳዳሪ አቶ ሀፍቱ ኪሮስ በበኩላቸው በትግራይና በአማራ ህዝብ መካከል ጦርነት በመፍጠር የስልጣን ቆይታውን ለማራዘም የሚዳክረው የፋሽስቱ ቡድንና በብልጽግና ስም የተሰበሰበው የአማራ ኃይል ጭካኔ የተሞላበት ሴራ በሁለቱም ወንድም ህዝቦች አንድነት መጠናከር ማክሸፍ እንደሚቻል አስገንዝበዋል። ለእኛ ወንድሞቻችን ናቸው እነዚህ፣ ለላኪዎቹ ግን ባዳ ናቸው እነዚህ። እኛ እነዚህን ሰዎች ብንገላቸው እኛ ይጎልብን ነበር፣ እነሱ አይጎልባቸውም። ምክንያቱም የሚጎልባቸው መቀመጫቸው ሲንቀጠቀጥ ብቻ ነው። መቀመጫቸው እስከተደላደለ ድረስ አይጎልባቸውም። እኛ አንድ ሰው ሲነካብን ግን ይጎልብናል። ስለሚጎልብን እንዳይጎልብን ነው ያደረግነው እኛ።